ለም ማድረው ከተገኘ በኋላ ነው እንጂ እሺ ለማንኛውም ያው ወንበር ላይ የሚሰግዱ ሰዎች ላይ እኔ በጣም ከባድ ሙላሃዛ ነው ያለኝ ያው እንግዲህ ምን አረጋለሁ ኢዳ አመተል በልያ ብዬ እንጂ አይዋጥልኝ ወንበር ላይ ሆነው የሚሰግዱ ሰዎች ምክንያቱም በቂ ምክንያት ሊኖረው ይችላል አንድ ሰው ማዕዙር ሊሆን ይችላል ህክማም ምክንያት ያለው ሰው ተቆላህ መስጠቷት ነው ችግር የለውም። ባሁን ጊዜ ግን እንደ ፋሽን እየሆነ ነው ይሄ ነገር። አብዛኛው ሰው ተዕልም ይራቀ ነው። አለባበሱ ሳይው አዛውንት ነው ትልቅ ሰው ነው ዓሊም ይመስላል ግን አያውቅም። አንዱ ሰው ጉዛ ወንበር ላይ ተቀምጦ ሳይው እንደ ፋሽን ለምን ምን ያልቀመጥም በሚል ሁሉ ወንበር ይጎትታል ማለት ነው። እየዘለለ የመጣው ሰው ሁሉ ሶላት ላይ ሲደርስ እንደገና ቁጭ ማለት አለብኝ ይላል ማለት ነው። እና እዚህ ላይ እኔ አሁን ምንድነው ሙላሃዛ ይሄ በሁሉም መዝሃብ በአጠቃላይ በመዛሂብ الاسلام ሀገራችን በተለምዶ የሚታወቀው አራት መዝሃብ ነው የሚባለው። አራት መዝሃብ ብቻ አይደለም ከ20 በላይ ነው መዛሂብ الاسلام። ብዙዎቹ ያው ከስመዋል በአሁኑ ጊዜ እየተረሱ ነው እንጂ ስድስቶቹ አሉ አሁንም ኪታቦቻቸው አሉ በደንብ ማለት ነው። ሁሉም የሚስማሙበት ቂያም في الصلاة للقادر من اركان الصلاة በሚለው ነው የሚስማሙት ማለት ነው። አንድ ሰው ቆሞ መስገድ የሚችል ሆነ በተጨባጭ ቢደክመውም እንኳን ይደክመውም የሚችል ከሆነ በመሰረቱ አርካነል ሶላት ነው ቂያም። ለክ እንደ ሩኩዕ የሩኩዕ እንግዲህ የሶላት አርካኖች ምን እንላቸው አሉ አይደለም እንዴ? የሶላት አርካኖች አንድ ሁለት ተብለው ይቆጠራሉ። ተክቢረተል ኢህራም ጀምረህ ቂያም ሊልቃዲር ይላል። ሩኩዕ ወረፍዑ ሚንሁ ወልኢዕቲዳል ثم السجود ወثم الجلسه بين السجدتين ይያለ ይከተላል። ከነዛ ዋንኛ ከሚባሉት خلاف ከለለባቸው من اركان الصلاه ከሚባሉት قيام ነው። ስለዚህ ሰዎች ለقيام ሩክን መሆኑ እየታወቀ ምንም በቂ ባልሆነ ምክንያት ሄደው ወንበር ላይ የሚቀመጡ ሰዎችና ሶላታቸውን የሚያበላሹ አሉ። سجود እንደገና ጭራሽ ቃ سجود احب ما يكون اقرب ما يكون العبد الى ربه اذا كان ساجدا ሱጁድ ማረግ እየቻለ ቁጭ ብሎ ወንበር ላይ እንደዚህ ወዘወዛል ማለት ነው። ያ በመጨረሻ ማዕዙር የሆነ ሰው ቢሞክር እንኳን ማረግ የማይችል ሰው ከሆነ እሱ ችግር የለውም በሚችለው አላህ ይፈቅድለታል። ሰዎች ግን ጉልበተኞች ሰዎች ሲሄድ ብድግ ብሎ እንደልቡ የሚሄድ ወንበሩን ተሸክሞ የሚመጣ መልሶ ቦታው የሚወስድ ሰው ነው። እና ሶላት ላይ ግን ሌሎቹ ለምን በለጡኝ የሚል ይመስላል። ለምን በለጡኝ ትንሽ ሰውነቱ ከበድ ካለ ትንሽ እድሜው ገፋ ካለ ጤናማው ሰው ዝም ብሎ ወንበር ሲወረውራል ሲጎትታለ ማለት ነው። የሚያሳዝነው ደግሞ خیر ሊሰሩ ወንበር ወቅፍ ይያሉ መስጂዱን ሁሉ በወንበር የሚሞሉ አሉ አጅር ሊያገኙ። እነዛ ደግሞ ይሄንን ተጠቃሚዎቹ ሰዎች ተምረው በአግባብ የሚገባቸው ሰዎች ሳይሆኑ ወንበር ስለሞላ ብቻ በውድድር እዛ ወንበር ላይ የሚሰግዱ ሰዎች ወንጀል ተጠያቂ እንዳይሆኑ ፈራለሁ። ወንበር ወቅፍ የሚያረጉ ሰዎች ራሳቸው ለምን ጆሃሎች ናቸው? በአንድ ወቅት አሁን ቀደም ነግሬያቸዋለሁ መዲና ላይ መስጂድ ነበዊ ቱርኮች ለሐጅ ይመጣሉ በብዛት። ሲመጡ ወደ መስጂድ ሲገቡ አንድ ሽማግሌ ያው መስጂዱ ግራና ቀኝ መደርደሪያ ገንዳ አለ ራሱ ወንበሩ መከማቻ። ከዛ ብድግ አድርጎ ይዞ ሄዶ ወሰፍ ላይ ቁጭ ሲላዩት በመደዳው ህጃጆቹ የሚገቡት ወጣቶች ናቸው በአጋጣሚ ምንም ነገር የለለባቸው። ይሄ እንግዲህ መጀመሪያ በግራና በቀኝ ተደርድሮ በገንዲያ ሲያዩት ሰውየው ደግሞ አንስቶ ወስዶ እዛ ተቀምጦ ሲገር ሲያዩት ደምቡ ነው አሉ። ይሄ ምን ኹሱሲየት المدينه ነው አሉና ያ ሁሉ ሰው በቃ አብሮ የሚገባው ተገንዳው ያለው በሙሉ እስተሚያልቅ ድረስ እየተከፋፈለ ይዞ ሄደና የተሰባጠረው ቀርቶ በመደዳው ያለምንም ክፍተት መደዳውን የተደረደረውን ቆጠርኩት 20 ሰው በመደዳው ወንበር ላይ የተቀመጠው ማለት ነው። ምን ያድርጉ እንግዲህ እነዚህ ሰዎች አያውቁም። አዲስ ሀገር ነው የሱና ሀገር ነው ተመዲና የበለጠ ሱና የሚከበርበት የለም። መጀመሪያ ረስሚየን ያው በግራና በቀኝ በየበሩ በገንዳ ተደርድሯል። እንደገና የፈለገ ሰው ሁሉ እያነሳ እየሄደ እየተቀመጠ ነው። ተው ይሄ ነገር አንተ በሽተኛ አይደለህ ደካማ አይደለህ የሚል ሰው የለም። ይሄ ከሆነ ምንድነው የሚሆነው? በዚህ እንግዲህ ኸጧ ውስጥ ያው በህይወታቸው የማያገኙትን መስጂድ ነበው አንድ ሶላት የሰገደ ሰው 1000 ሶላት ነው የሚታሰብለት ያንከሰሩ ማለት ነው።
ምክንያቱም ሩኩዕ ስጁድ የሌለበት ቂያም የሌለበት ሶላት ነው የሚሰገደው ማለት ነው። መካ ሲመጡ ደግሞ በእያንዳንዱ ሶላት 100,000 ነው። 100,000 ሶላት ሳምንት ተቀምጦ ከሆነ ስንት ሚሊዮን ያገኝ ነበረ? ያ ሁሉ ከስሮ ይሄዳል ማለት ነው። ምክንያቱም አርካነ ሶላት ከጎደለ አንዲት ሩኩዕ ከጎደለ ሶላቱ ባጢል ነው። በሰይደት ሰው እንኳን ሊጠጋ አይችልም ታውቃላችሁ። ይህንን ሳያውቅ ሰው ያለ ግንዛቤ ዝም ብሎ ሲያረጋጋው ብሎ የሚደረግ ነገር የጣቱ ማንከርፈፉ ምናምን የተራ ነገር ነው። መጀመሪያ ወንበር ላይ ተቀምጦ የሚሰግዱ ሰዎች ወነት ዑዝር ናቸው። ዑዝሮች በቂ ነው ወይ ነው? በቂ ነው ወይ? ያንዳንዱ ያምናቃቸው ራሱ ምን ይችላል ለመናገር ሞክርም የተለያየ ምክንያት ይፈጥራል ማለት ነው። እና ይሄ ምንድነው? አንድ ነገር በአካባቢ ላይ እንደው ገኖ በሚታይበት ጊዜ አዳ ይሆናል ማለት ነው። ዑለሞቹ ያዩ ያን ነገር አይናገሩም ዝም ይላሉ። ሰው ደግሞ የፈለገ ሰው ሁሉ ይሄን ያደርጋል። ስለዚህ ምን አደከመኝ እኩል ነው እኔ ቁጭ ብዬም ብጠቅስ እንትን ነፍል ላይ እንደሚደረገው ማለት ነው። ነፍል ላይ ትርፍ ሶላት ስትሰግድ ያው ጤናማም ብትሆን ወንበር ላይ ተቀምጠህ ብትሰግድ ችግር የለም። መሬትም ቁጭ ብለህ ብትሰግድ ትችላለህ። ባይሆን አጅሩ ግማሽ ይሆናል ነው የሚለው በሁሉም መዛብ። ይህን ፍቄ የቀራችሁ ሰው ታውቃላችሁ አይደለም? ግን ፈርድ ሶላት መጫወቻ እየሆነ ነው። ከዛ በኋላ አሁን አንድ ጃሂል ሲያረግ ያየውን ኮፒ ያደርግና መቀጠል ነው ዝም እንደፈለገ ማለት ነው። ለምን የዛ ተቃራኒ አይሆንም የሚለው ሰው የለም። የባሰ ችግር ነውና ያለው የጣቱን እንደዚህ መጥቀስ አለ መጥቀስ ይሄ የቴክኒካዊ አሰራር ነው። ይፈልግ እንደዛ ያርገው ባይ የሚጎዳ ነገር አይደለም። ዋናው ግን በወንበር ላይ የሚሰግዱ ሰዎች ሁነት በወንበር ላይ የሚያሰግድ ዑዝር አላቸው ወይ? ሌላ ስራ ቤታቸው ሲሰሩ ኩንታል ሲያነሱ የማይደክማቸው ሰዎች ስጅድና ረካ ማረግ ላይ ሲመጣ አይችሉም። ይሄ ማን ነው የሚያታ? እድሜ ልኩን ሶላት ሳይሰግድ ሊኖርኩ ማለት ነው። ሰገርኩ ያለ የደከመ ምስኪን የ20 አመት የ30 አመት ሶላት ዜሮ ይወጣል። ሶሊ فإنك لم تصلي على الرسول عليه الصلاه ጡመኒና እና እዕቲዳል እንኳን ስለጎደለ አይደለም እንዴ? ሰውየው ቀጭቀጭ አርጎ ሰግዶ መጥቶ ሊቀመጥ ሲል ሰላም አለይኩም አለ። ወአለይኩም ሰላም ሶሊ فإنك لم تصلي አልሰገድክም እና ያሁን አሰጋገድህ አይቆጠርም እና እንደገና ሰገደ አሉት። መልሶ ሰገደ አሁንም እንደገና አሉት አሁንም እንደገና አሉት። ያ ሰውዬ ሩኩዕ ስጁድ እያረገ ነው ቂያም እያረገ ነው የሰገደው። እዕቲዳል ጡመኒና ስለጎደለው አልሰገድክም አለ ረሱል አለይሂ ሰላም። فما بالك بالذي يترك اركان الصلاه كلها او نصفها كيف ناي በጣም የሚያሳስብ ነገር ስለሆነ የጣቱ እንደዚህ ማረጉ ምንም ይጎዳው ነገር የለም። ያው ጥክሻ ነው ጥክሻ ነው ራስ እጁ ላይ እንዳለ ቢተውም ይሄ ሳይሆን ችግሩ መጀመሪያ በሶላት ላይ ወንበር ላይ የምንቀመጥ ሰዎች ሁነት ለዛ የሚያበቃ ዑዝር አለን ወይ ነው። ሌላ ስራ ስንሰራ ንቀላጠፍ ይታየ ነገር ነው። መኪና እንደያለን ምን አለን ምን ጎንበስ ቀና ማለት ሶላት ላይ ሲሆን እንደገና ተካስብ። ቁርአን ራሱ ሙናፊቆችን ከኮነነበት አንዱ ነው። ወላአቱነ ሶላተ ኢላ ወሁም ኩሳላ ይላል ማነው ቁርአን። የሙናፊቆች መለያ ወደ ሶላት ሲመጡ ይዝረፈልፋሉ በነሻት ኮስተር ብለው አይሰግዱም ይላል ማለት ነው። እኛ ደግሞ ከዛ የባሰ እነሱስ ሩኩዕ ስጁድ ያረጉ የሚሰግዱት ሰዎች ኮነ ቁርአን እንደሚላቸው እኛ ሩኩዕ ስጁድ ሳናረግ ምን ሰግድ ከሆነ ምን ነው የሰገርነው ነው። እና በዛ አጋጣሚ ጥሩ ጥያቄ ነው ያነሱት። ሁላችንም ይችን ነገር በደንብ ሙላሐዛ እናድርጋት። በቂ ምክንያት የሌለው ሰው ቁጭ ብሎ ወንበር ላይ መስገድ የለበትም። ከሞ ያ ዑዝር ካለን ደግሞ መሬትም ቁጭ ብለህ መስገድ ትችላለህ። ወንበር አሁን ያው የመዝናኛ እየሆነ ነው። ለምን መዝናኛ ታደርጋለህ? መሬት ቁጭ ብለህ ስገድ ሁነት ማዕዙር ከሆንክ ማለት ነው። ይህ እኮ ራሱ ሰዎች የፈጠሩ ችግር ነው። መሬት ተቀመጥ ምለው ለዚህ ነው። ሶፍም እያበላሸ ነው። መን ወሰለ ሶፈን ወሰለሁ ላህ አሉ። ወመን ቀጥዐሁ ቀጥዐሁ ላህ። ወንበር ላይ የሚቀመጥ ሰው ሶፍን ያስተካከለ ማለት ዘበት ነው። የግድ መቀደሙ አይቀርም ማለት ነው። ስለዚህ ሶፍን እያዛባህ ነው። ራሱ ተራሳ አልፈህ የሌሎቹንም አጅር እያበላሸባቸው ነው ማለት ነው። ሶፍ ትካሻ ለትካሻ እግር ለእግር መሳሳም አለበት። አላ ተሱፉነ ከማ ተሱፉ አልመላኢካ አሉ። መላኢኮቹ እንደሚሰለፉት ለምን አትሰለፉም አሉ። ሶፍ ራሱ እያዛባህ ነው በዚህ ምክንያት ማለት ነው። እውነት ማዕዙር ከሆንክ መሬት ተቀመጥ። መሬት ስትቀመጥ ያው ሶፍ ላይ በትክክል ትቀመጣለህ ማለት ነው። ይሄ ሁሉ ሙላሐዛ አለና
ይሄ من الاخطاء الشائعه ይባላል። ያው አገር ያወቀው ታየ ሞቀው ስተት ሆኖ ሲያበቃ እንደ ህግ የሚታዩ ተሚባሉ ስተቶች ባሁን ወቅት ይሄ ነው አንዱ ማለት ነው። ይሄ ነገር መታሰብ አለበት ነው። አዎ ይቻላል። አራት ረካ ሱና ለምሳሌ ቀብል የዙህር መስገድ ከፈለግ መሃል ሳንቀመጥ መደዳውን አራት መስገድ ይቻላል። ተተቀመጥን ደግሞ ተህያ አስረን መነሳት አይሆንም። ማሰላመት አለብህ። ተተቀመጥክ መቁረጥ አለብህ። ሁለቱን የብቻ ሁለቱን የብቻ። መጀመሪያውኑ ግን አራት ረካ መደዳውን ዝም ይሳልቀመጥ ጨርሳለሁ ታልክ ይቻላል። ለምክንያቱም ፈርዱ ጋር እንዳይመሳሰል ማለት ነው። ማከል ተሸሁድ ያድርገህ ሳታሰላምት ከተነሳህ ልክ ፈርዱን አስመሰልከው። ተፈርዱ ለመለየት ወይ መቆረጥ አለበት ወይም ደግሞ ማከል መቀመጡ ቀርቶ መደዳውን መሄድ አለብህ ማለት ነው። እሺ አልጨረስኩም ማለት ነው። የሰለ ራስዎ ነው መናገር። ሌሎቹ እንግዲህ የተለያየ እንትን አላችሁ። ሁሉም አንድ ነው አይባልም። ባንዲ መቀስ አልተሰራችሁ። ስለዚህ ዑዝሩ ይለያያል ነው። እኔ ይያልኩ ያለሁት ሁነት በቂ ምክንያት የሌለው ይያልኩ ነው ያለሁት። ካለውት እኔ በቂ ምክንያት አለ በበኩል ይላሉ። አለቀ የራስዎን ብቻ ይዘጋሉ። እኔ ስለማልችል ነው ሞክረው አለሁኝ። ታቅሜ በላይ ስለሆነ ነው ያለው ሁሉ አላህ ርኹሳ ይሰጣውን ርኹሳ ታድርጋ ይባላል። ግን ብዙዎቹ የማያውቁት ፋሽን የሚመስላቸው አሉ። ትንሽ ሰውነታቸው ከበድ ሲል ትንሽ እድሜያቸው ሲገፋ እንደው ደንብ ነው ብለው የሚወስዱት እንዳሉ ነው ያሁን እየተከታተልኩ ያለሁት። ለዛ ነው ተሙላሐዛ የምሰጠውና ማንንም ሰው ዑዝር ቢኖረው ወንበር ላይ አይስገድ አይደለም ይያልኩ ያለሁትና ለራስዎት አሁን ይችን ነገር ከራስዎ ጋር ያገናዝዋት። ሁነት የኔ ዑዝሬን አቀዋለሁኝ ያው ታቅሜ በላይ ስለሆነ ነው ብለው የሚያምኑ ከሆነ ችግር የለውም ይቀጥሉ ማለት ነው። አረ እዛ ደረጃ እንኳን ደረስኩም እንደው ትንሽ ብቻ ከበድ ስለሚነው ካሉ ያው ከበድ ያለውት ነገር ሰርቶ እኮ ነው አጅር የሚገኘው። አንድ ሰው ነፍስያው የምትፈልገው ነገር ትቶ ለአላህ የሚለውን ሲያስቀድም ነው ለአላህ ዘንድ ዋጋ የሚኖረውና በቂ ባልሆነ ምክንያት መዝለፍለፍ የለም ነው ያልኩት እንጂ ሲሁን ራስዎት ያለውትን ዑዝር ራስዎ ያቃሉ። ያ ዑዝር ደግሞ በቂ ነው ያለ ወንበር መስገድ የማልችልበት ደረጃ ላይ ነኝ ካሉ ይቻላል ማለት ነው። ትንሽ ከበድለኛል ካሉ ልማድ ከተለመደ የለመዱትን መተው ይከብዳል። ያው በቂም ባክሪያትም ባይኖረው ተርኩል ማዕሩፍ አሸዱ ምን ضرب السيوف ይባላል ማለት ነው። እንዲሰው ከለመደው ከዛችን መውጣት አይችልምና የልማዳችን ሰለባ መሆን የለብንም። በቂ ምክንያት ያለው ሰው ይቀጥል። አላህ ርኹሳ ሰጥቷል አይከልፍላሁ ነፍሰን ነው። በቂ ምክንያት የሌላቸው ግን በዘልማድ እንደው እንዳማራጭ አድርገው ከፈለገም ወንበር መስገድ ይሻላል የሚል ስሜት ያላቸው ሰዎች እየታዩ ነው ነው ይያልኩ ያለው። በዛ ደረጃ ያሉት ይጠንቀቁ ነው። እሺ ሌላ የወንበሩ ማለት ነው አላ ወዘር ማይሰግደው አጅሩን ሶላቱን ያጣል ጭራሹ ሶላቱን ያጣል ጭራሹ። ምክንያቱም ሶላት አርካን የሚባል ነገር አለ። አርካን ሱሩጥ ሶላት የሚባሉ አሉ። ቅድመ ሁኔታዎች ተገባ በኋላ ደግሞ ማአዘናት የሚባሉ አሉ። ልክ እንደዚህ መሰሶ ገድፈው ሁሉ ነገር የሚይዙት እነዛ ከተሰበሩ እነዚህ መሰሶች ቢሰበሩ ይሄ ጣራ ላይ ላይ ነው የሚወድቀው። እንደዛ ቦታ ያላቸው ምሳሌ ቂያም አንዱ ነው። ሩኩዕ ሱጁድ የሚባሉት አርካን ከሚባሉት በሁሉም መዝሐብ እነዛ አርካን ይባላሉ። ከነዛ አንዷ ከጎደለ ሶላቱ ይፈርሳል ነው እንጂ አጅሩ ይቀንሳል። አጅሩ ይቀንሳል የሚባለው ሱና ሶላት ሲሆን ነው። ሱና ሶላት ሲሆን ትንሽ ደከም ካለ ቁጭ ብለህ ብትሰግድ ትችላለህ፣ ግን አጅሩ ይቀንሳል ነው። ፈርድ ላይ ግን በቂ ያልሆነ ምክንያት ካለ ሶላቱ ራሱ አይቆጠርም ነው፣ አልሰገደም ማለት ነው። አው እንደዛ እንደ ታሪከ ሶላት ሲታወቀው ከሆነ ሶላቱ እንደተወ ይቆጠራል። መጠየቅ አለበት ሰው ለምን ነው የማይጠይቀው? ሶላቱን የሚያጠፋ የሚጎዳውን ነገር ማወቅ አለበት ነው።